አጥቂው ሪያል ማድሪድን ለአውሮፓ ክብር ካነሳሳ በኋላ ከዚነዲን ዚዳን በኋላ የባሎንዶርን ሽልማት ያሸነፈ የመጀመሪያው ፈረንሳዊ ሆኗል። የካሜሩን ያውቅ ነበር፣ ነገር ግን ከዚያ ሁሉም ሰው እንዲሁ ነበር። እሁድ ከሰዓት በኋላ ፀሐያማ ነበርና ሪያል ማድሪድ ባርሴሎናን ገና በሌላ ክላሲኮ አሸንፎ ነበር። ሮድሪጎ ጎል አስቆጥሯል፣ ፌዴ ቫልቬርዴ አስቆጥሯል እና ካሪም ቤንዜማ ግብ አስቆጥሯል እና ክሮኤቹ ከሜዳው አጠገብ ቆመው ነበር የቡድን አጋሮቹ ያከበሩበት ወደ ጠረጴዛው ጫፍ መመለሳቸው። ምን እንደሚሆን ሁላችንም እናውቃለን እናም ሁላችንም እንዲሆን እንፈልጋለን እናም ለካሪም በጣም ደስተኞች ነን ብለዋል። ነገ የባሎንዶርን አሸናፊ እንደሚሆን ተስፋ እናደርጋለን። በ2018 አሸናፊው ሞድሪች በነጋታው ከምሽቱ 3:30 በኋላ ቤንዜማ ባራጃስ አውሮፕላን ማረፊያ ላይ አውሮፕላን ሲሳፈር እዚያ አልነበረም። ነገር ግን ቤንዜማ ከቲባው ኮርቶዋ ጋር ተቀላቅሏል። የክለቡ ፕሬዝዳንት ፍሎሬንቲኖ አዛሪዮ በመርከቡ ላይ ነበሩ። በመካከላቸው 3 የባሎንዶር ሽልማት አላቸው። የመልስ ጉዞ ሲያደርጉ 4ኛው ነበር። ካለፉት 8 5ቱ ተመሳሳይ ጉዞ አድርገዋል። ቤንዜማ ከ24 ዓመታት በፊት ከዚነዲን ዚዳን በኋላ በማሸነፍ የመጀመሪያው ፈረንሳዊ ሲሆን 8ኛው የሪያል ማድሪድ ተጫዋች ነው። ፔሬዝ ወደ ስፔን እንዲመጣ ለማሳመን ቁጥር 33 ሩዮ ጌሎን ወደሚገኘው የቤንዜማ ቤት በሄደበት ወቅት የዓለም ምርቱ ተጫዋች መሆን እንደሚችል እና ይህን ለማድረግ ሪያል ማድሪድ ምርት ቦታ እንደሆነ ነገረው። 14 ዓመታት ፈጅቷል እና እንዲያውም በእሱ ጉዳይ ውስጥ በማድሪድ ውስጥ መገኘቱ አንዳንድ ጊዜ እንቅፋት ነበር በክርስቲያኖ ሮናልዶ ትልቅ ጥላ ውስጥ፣ አሁን ግን እሱ ነው የሚል ክርክር ሊኖር ይችላል። ባለፉት ዓመታት ጥርጣሬዎች ከነበሩ እና ብዙ ነበሩ። ቤንዜማ የእሱ እግር ኳስ በትክክል እንዳልተረዳ በማመን በዚህ ጊዜ በጣም ጥቂቶች ነበሩ። ሞድሪች ያውቅ ነበር፣ በርናቢው ያውቅ ነበር። በመንገዱ ላይ ከካሪም ባሎንዴ ኦሮ ጋር እየዘፈነ ሁሉም ያውቅ ነበር። ጥቂት ግልጽ አሸናፊዎች ሊኖሩ ይችላሉ። ባሳለፍነው የውድድር ዘመን ቤንዜማ በ46 ጨዋታዎች 44 ጎሎችን ሲያስቆጥር 15 ለጎል የሚሆኑ ኳሶችን አመቻችቷል። እሱ በላሊጋ ከፍተኛ ግብ አስቆጣሪ ሲሆን በቻምፒየንስ ሊግ ከፍተኛ ግብ አስቆጣሪ ነበር። በ15 ቤንዜማ ሲያቀርብለት ሮናልዶ ካስቀመጠው ሪከርድ 2 ሁለቱንም አሸንፏል። በተጨማሪም የስፔን ሱፐር ካፕ ከፈረንሳይ ጋር የኔሽንስ ሊግን አሸንፏል። በመጨረሻው ላይ አስቆጥሮና በግማሽ ፍጻሜው ቤልጂየም ላይ የተመለሰውን ጎል አስቆጥሯል። ተመለስ ያ ትንሽ ሰምተ ሊሆን የሚችል ቃል ነው። ቤንዜማ በአውሮፓ ዋንጫው ያየውን የማይረባ ዘመቻ እምብርት ይሆናል። እሱ ሱፐርማን ከሆነ እና አንዳንድ ጊዜ እሱ ከሆነ የእሱ ክሪፕቶኔት የኦሳሱና ጠባቂ ሰርጂዮ ሄሬራ ነበር። ባለፈው ሲዝን በአንድ ጨዋታ 2 ቅጣት ምቶችን አምልቶበታል። ሆኖም እነዚያ ሁለቱ በ7 ደቂቃዎች ውስጥ ከሄሬራ ጋር ካመለጠ ከ6 ቀናት በኋላ በኢታል ስታዲየም በቦታው ላይ ቆሞ ነበር። ጊዜው እያለቀበትና ግፊቱ ላይ እና በፓኒንካ ውስጥ ተቆርጧል። 4-3 ነበርና እንደምንም ማድሪድ ህይወት ነበረው። ከሳምንት በኋላ በበርናቢው ሌላ ሰዓት ነበረው በ96 ላይ እና ያንን አስቆጥሯል። ማድሪድን ወደ መጨረሻው ላክ። በማንቸስተር ውስጥ አንድ አስማት ልንሰራ ነው አለና አሁን አደረጉ። እንደገና በፓሪስ ሴንት ጀርሜን ማድሪድ በድምር ውጤት 2-0 አሸንፏል። በስታንፎርድ ብሪጅ 3 ተጨማሪ አስቆጥሯል እና በበርናቡ እንደገና አስቆጥሯል። ከዚያም ከተማ መጣ። በፓሪስ የደረሰበትን ሽንፈት አምልቶ በእያንዳንዱ የጥሎ ማለፍ ጨዋታ ጎል አስቆጥሯል። አዎ በእሱ ላይ ጥገኛ ነን፣ ይህን ለማለት ምንም ችግር የለብኝም ሲል ካርሎ አንችሎቲ ተናግሯል። እንደ ካሪም ባለተጫዋች ጥገኛ በመሆኔ ደስተኛ ነኝ። እንዲሁም ጎሎቹ ብቻ አልነበሩም፣ አሰልጣኙ እሱን እንደ አጥቂ ሲገልጹ አጭር ቆመ ብሏል። ቤንዜማ እንደ ትልቅ ወንድም ያየው ዚዳን ይስማማል። ሰዎች ስለ ካሪም እንደነሱ ቁጥር 9-9:30 ይናገራሉ። ለእኔ እሱ ከሁሉም ነገር ትንሽ ነው አለ። እሱን እንደ አጠቃላይ እግር ኳስ እገልጸዋለሁ። ቤንዜማ ሁሌም እንደዚህ ይሰማው ነበር። እንደውም ሁሌም ራሱን እንደ አጥቂ አድርጎ አይመለከትም ነበር። ተጫውቷል እና ለሌሎች
ተጫውቷል። ጨዋታውን ለሚረዱት ለማለት ወደድ። ከምንም በላይ ለሮናልዶ ተጫውቷልና ጨዋታው አልተቀየረም ብሎ መናገር ቢወድም ከእርሶ ጋር በአንድ የውድድር ዘመን 50 የሚያገኝ ሰው ሲኖሮት የተለየ መሆኑን አምኗል። ሮናልዶ በሌለበት ጊዜ ያንን ኃላፊነት ወስዷል። ወዲያው አልተከሰተም። ከሮናልዶ በኋላ የመጀመሪያው ዓመት ከባድ ነበር፣ ግን እሱንም ተቀብሎታል፣ ተደስቷል። ወደ ትኩረት ሲገባ እሱን እውቅና ተሰጥቶታል። ንግግሩ እየተቀያየረ ትሩፋቱ እየጨመረ የበለጠ ዘላቂ ነው። በሻንጣው ውስጥ ያለው ባሎንዶ ሁሉም ነገር እንደሚያበቃ የሚያውቅበት ሁሉም ነገር ባይሆንም በቁጥር እየተነዳ ወደ ሌላ ደረጃ ወሰደው። ቤንዜማ፣ አልፍሬዶ ዲስቴፋኖን እና ራውልን አልፏል። ይህም በማድሪድ ከእርሱ በላይ ያስቆጠረ ብቸኛው ሰው እሱ ያቀረበው ነው። በእያንዳንዱ የውድድር ዘመን የተሻለ ሆኗል። በማድሪድ ባደረገው 13 የውድድር ዘመን 6 ጊዜ ከ20 በላይ የሊግ ግቦችን አስቆጥሯል። ከእነዚህ ውስጥ አራቱ ያለፉት አራቱ ሲሆኑ ሁሉም 30 ዓመት የሞላቸው ናቸው። ያለፈው የውድድር ዘመን ከማንም የተሻለ ነበርና በቀላል አነጋገር ከማንኛውም ተጫዋችም የተሻለ ነበር። ፍጻሜው በፓሪስ 5ኛውን የአውሮፓ ዋንጫውን ያሸነፈበትና ምናልባትም የእሱ ሆኖ የሚታየው የመጀመሪያው ሲሆን፣ ይህም ሰኞ ምሽት ተመልሶ ሲሄድ ይህ ሽልማትም እንደሚሆን አረጋግጧል።